ከተማው በዚሁ ከቀጠለ በቃ ወንዶች ማበዳችን ነው። የአዲስ አበባ የኢትዮጵያ ሴቶች ምን አግኝቶ ነው እያደረ የሚያምርባቸው? ጋይስ በቃ ሊገባኝ አልቻለም። ከተማው ላይ ዞር ስትል ቆንጆ፣ በዚህ በኩልም ዞር ስትል ቆንጆ፣ በቃ 360 ዲግሪ ብዞ ቆንጆ የሚያምሩ ፀሐይ ያልነካው ቆዳ በቃ እምቡጥ የመሳሰሉ ሴቶች ናቸው ከተማቸውን ያጨናነቁት። ጋይስ እንዴት አባታቸው ነው የሚያምሩት! እንዴት ናችሁ? እንዴት ናችሁ? እንዴት አዋላችሁ? እንዴት አረፈዳችሁ? እንዴት አደራችሁ? በድጋሚ እንኳን ወደዚህ ቻናል መጣችሁ። ይህን ቪዲዮ ላይክ እና ሰብስክራይብ በማድረግ ጀምሩ። ኢትዮ ማጅላል ቻናል ላይ ያላችሁት አዲስ አበባ ጓዳ ጎድጓዳዋን ገብተን እንፈትሻለን። በዛሬ ቪዲዮችን ደግሞ አዲስ አበባ መገናኛ ተገኝተናል። መገናኛና ሾላ ገበያ አካባቢ ያሉ የሚያማምሩ የአዲስ አበባ ሴቶችን በዚህ ቪዲዮ ይዤላችሁ መጥቻለሁ ማለት ነውና በቃ እንዴት አባታቸው ነው ሴቶች ያቸው ውስጥ እንዴት እንደሚያማምሩ ሴቶቹ እንዴት እንደሚያማምሩ ቁመናቸው፣ አለባበሳቸው፣ ከለራቸው፣ ሼፓቸው በቃ ምን አለፋችሁ ሁሉም ቆንጆ ናቸው ማለት ነው። በቃ አይናዋጅ ነው የሆነብኝ። እኔ በእርግጥ ትዳር የለኝም። ትዳር ያላችሁ ሰዎች እንግዲህ ቻሉት ይህን ቪዲዮ የምታየው ማለት በቃ ሰው ወዶ አይደለም የኢትዮጵያን ሴቶች የሚወደው። በጣም ቆንጆ ናቸው። አብዛኞቹ ቆንጆ ናቸው። በተለይ አዲስ አበባ ያሉ ሴቶች በጣም ቆንጆ ናቸው። እንደ ቆንጆ እንኳን ባይሆኑ አለባበስ ይችሉበታል፣ ፋሽንን ይችሉበታል እና በጣም ነው የሚያምሩት። እና ይሄ መገናኛ አካባቢ ያቸው ውስጥ ቁንጅና በቃ መገናኛ ነው ያለው፣ ሞዴል መገናኛ ነው ያለው። እና በዛሬ ቪዲዮችን መገናኛ ያሉ ቆነጃጅ ሴቶችን፣ የኢትዮጵያ ቆነጃጅቶችን በዚህ ቪዲዮ አሳያችኋለሁ። ላይክ እና ሰብስክራይብ በማድረግ ጀምሩ። በእርግጠኝነት ትወዱታላችሁ። ከሀገር ውስጥም ከሀገር ውጭም ያላችሁ ሰዎች ትዳር የሌላችሁ ግን የትዳር አጋር ወይም የፍቅር ጓደኛ እንዲኖራችሁ የምትፈልጉ ሰዎች ይህን ቻናል ሰብስክራይብ አድርጉና ላይክ አድርጉ። እንደዚህ አይነት ቪዲዮ ይደርሳችኋል። ቆንጆ ሴቶችን ትመርጣላችሁ ማለት ነው። መምረጥ እንኳን ከፈለጋችሁ ቆንጆ የሚገኝበት ሰፈር አንደኛው ቦሌ ነው። ማለት ቦሌ ያበደ። ከቦሌ ቀጥሎ ፍየል ቤት ነው። ፍየል ቤት ያለው በኢየሱስ ይለያል። ፍየል ቤት ያለው ቁንጅና ይለያል። ሶስተኛ ደግሞ ያው ፍየል ቤት አልኩኝ፣ ያው ሰሚት አካባቢ ፍየል ቤት ሲኤምሲ አካባቢ ምናምን ነው። አራተኛ መገናኛ ነው። መገናኛ ማለት ነው። በቃ ስንት አይነት ቆንጆ ነው ያለው ጋይስ፣ ስንት አይነት ቆንጆ ነው ያለው። መገናኛና ሜክሲኮ ያለው ቁንጅና በቃ ይለያል ነው የምላችሁ፣ ይለያል። ይሄ ሃይላይት ነው። ከላይ ያያችሁ ሃይላይት ነው። የ17 ደቂቃ ቪዲዮ ነው። ኦልሞስት የ18 ደቂቃ ቪዲዮ ነው። ቁጭ ብላችሁ ተከታተሉት። መገናኛ አካባቢ ያለውን የንግድ ቤቶች፣ መገናኛ ያለውን ሱቅ፣ መገናኛ ላይ ምን አይነት መኪና እንደሚነዳ በዚህ ቪዲዮ በደንብ ይታያል። ምን አይነት ሰዎች እንደሚመላለሱ በደንብ ዲቴል ይታያል። ጀስት መገናኛ የናፈቃችሁ የመገናኛ ሰዎች ከሀገር ውስጥ ከሀገር ውጭም ያላችሁ ይህ ቪዲዮ መገናኛ አካባቢን በደንብ ያሳያል። ትወዱታላችሁ። እንዳስተካክል ወይም ደግሞ እንዳሳያችሁ የምትፈልጉት ለሰፈር ካለ ኮመንት ላይ አስቀምጡልኝ ማለት ነው። እኔም መገናኛ ሄጄ መቅረጽ ደስ ይለኛል። እንደዚህ አይነት ቦታዎችን እየሄድኩኝ መቅረጽ ማሳየት ደስ ይለኛል። ላይክ እና ሰብስክራይብ ደግሞ በማድረግ በቀጣይ ምን አይነት ቪዲዮ ነው ፖስቶ ሾላ ገበያ ከባለሀብቶቹ ሱቆች ከነጋዴዎቹ ጀርባ ያለውን ዘርፈ ብዙ ህይወት በቀጣይ ቪዲዮ ማሳያችሁ ይሆናል። ሰብስክራይብ አድርጋችሁ ጠብቁኝ። የተለያዩ ቦታዎችም የተለያዩ ዘርፈ ብዙ ህይወቶችም የሚያሳይ ጀስት ቪዲዮዎች አሉ። ቻናላችሁ ውስጥ ገብታችሁ የተለያዩ ቪዲዮዎችን መመልከት ትችላላችሁ። በማታም በቀን የሚሰሩ በጣም ብዙ ቪዲዮዎች አሉ። በእርግጠኝነት አዲስ አበባ ጓዳ ጎድጓዳዋን ማየት የምትፈልጉ ሰዎች ካላችሁ ይህን ቻናል ምርጫችሁ ማድረግ ግድ ይላችኋልና ሰብስክራይብ፣ ላይክ በማድረግ ጀምሩ። የአዲስ አበባ ቆነጃጅ ሴቶችን በቃ ቁልጭ ብሎ የሚያሳይ ቪዲዮ ነውና ቁጭ ብላችሁ ከፈለጋችሁ በቲቪያችሁ ካላችሁ በታብሌት ካላችሁ ደግሞ በላፕቶፓችሁ እንድትኮመኩሙት ጋበዝኳችሁ። ይመቻችሁ።